እኔ ቺዝ ቢደረግብኝ ይቅርታ አደርጋለሁ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል። እኔ አላማረኝም። ሰሞኑን አንድ ላይ መታየት አብዝተውታል። በቃ ይሄ ፎቶ ይቸበቸባል። ሰላም ሰላም ሰላም፣ እንዴት ናችሁ? አቡሬን በድጋሚ ተመልሻለሁ በሌላ በአዲስ ቪዲዮ። ሰብስክራይብ ማድረግ እንዳይረሱ። ይመቻል። ያጋቡት ልጁን እኛም አልፈነዋል። ባህሩን ሰንጥቀን ወንዝ ላይ ቆመናል የሚሉ ሀሳቦች አሉና፣ ምን ትላለ? ስለ እሱ ሀሳብ ምን ትላለ? ምን ሀሳብ አለ? ለሰፈሩ አዲስ ነው። ስለ ቱቦ ማለት ስለ አብራራል ነገር ምን አይዲያ አለ? ደንግጧል። የቦታው ቱቦዎች እየተቆፈሩ ነውና ምን አይዲያ አለ? በሳይነስ አለቅን እኮ ማክስ ማረግ ነው። ይሄ ድምጹ እንዴት ነው? ስለ ድምጹ ምን አስተያየት አለ? ወደርከው? ይሁን አሪፍ ነው። በሰላም ነው። ምን ነው እስኪ አውሪ። ምን ነው አልወደድከው እንዴ? ኧረ ኧረ ታያ ምን ነው አባ እኔ ደንግጬ ነበር። ማርያም ደንግጬ ነበር። እኛም ደንግጠናል። ባይዚ ምን ነው እሱ ነገር ነው ግን እንደዚህ የሚያደርግሽ ወይስ የራስሽ ተፈጥሮ ነው? እንዴት ምኑ ድምጽሽ ምን ሆነ? ምን ወፈረ እንዴ? አዎ እንዴ። ምን አስተያየት አለ? ድምጽሽ የቱ ያምራል? የትኛው ያምራል ማለት የራስ የራስሽ ያምራል ምን ማለት ነው? ይሄኛውስ እንዴ የኮማንዶ ንግግር እኮ ማረ። እናመሰግናለን። እንዴ አስቡት፣ ፈርስት ታይም እንደዚህ አይነት ድምጽ ከሴት ስትሰሙ ያለው ድንጋጤ ጀለሱ እንደውም ነው ማለት እርፍ ያለች ብቻ። ሁለት ሽማግሌዎች ባሱስ ቁጭ ብለው እየወሩ ነው። እዛው ተተዋወቁና አበሻ አይደሉ ያው ስንት ልጆች አሉ ይሉታል። እሳቸውን መልሰው እኔ አራት ልጆች አሉኝ። አረ በስማም ታድለስ፣ ምን ምንድን ነው የሚሰሩት? አይ አንደኛው ዶክተር ነው። አይ ጎሽ። ሁለተኛው ደግሞ ኢንጂነር ነው። ሶስተኛው ደግሞ ፓይለት ነው ይላል። በስማም በስማም፣ አይ ታድላል። አራተኛውስ? አራተኛውማ ሌባ ነው አላቸው። ታዲያ ለምን አራተኛውን አታባረረውም ይላል። እንዴ ያሞታል እንዴ? እሱ እኮ ነው ቤተሰቡን ቀጥ አድርጎ የያዘው። ሌሎቹ ስራ የላቸውም። 1990 ቀልድ ትላለህ። አሪ አሁን ቀልድ ነው። አሁን ቀልድ 19 ምናምን አይደለም። አሁን እንዳለ አሁን በጣም በሚገርም ሁኔታ ኢንጂነሮቹ ምናምን፣ እሺ ግን እንዴት ነው ዶክተር ስራ የሚያጣው ኢትዮጵያ ውስጥ ማለት? በጣም እንጃ አላውቅም። የሆነ ክፍለ ሀገር ላይ መሄድ ካልፈለጉ አጣ ሊሉ አይችሉም። የተወሰነ አመት ማገልገል አለባቸው መሰለኝ ክፍለ ሀገር ላይ። ግን ዶክተር ስራ ማጣት የለበትም። በጣም የሚያሳፍር ሁኔታ ኢትዮጵያ ውስጥ እንዲህ በጣም ብዙ ታማሚ እኮ አሉ። እሺ ኤርሚ እንዴት ናችሁ? እንዴት ነው ኤርሚ? ኤርሚያችን እንዴት ነች? ይሄ ነው አማን ነው ኪራችን ነው ኪራችን። ኤርሚ ኤርሚ ረላሽ ተረጋ እንዴ! በኢየሱስ ስም ሶስት መንታ ስንት ባጠቃላይ? ስድስት ናቸው። እንዴት ነው ማደነግጡት እንዴ? አልገባኝም። ምን ጀምራችሁ ነው? ማህበር ጀምራ እኔ እኮ ጭራሽ ጆይን ሲሉ ግራ ብቻውን ነበረ እሱ። መንታ በጣም በስቷል ቲክቶክ ላይ አላውቅም። በጣም አሸን ናቸው። እንዴ ምን እየተካሄደ ነው? ጦርነት በ1976
ሰሞኑን በቃ ቲክቶክ ላይ እንዳለ ስክርፓፕ ውፍታ ምናምን ነው በቃ ምን ሰሞኑን ነገር ከሪት እንዳል ምንድን ነው ናዝሬቶች ታውቁ እንጂ ስክርፓፕ ነው እስቲ አንዴ ውፍ ይያላችሁ ሰብስክራይብ አድርጉ ውፍታ ውፍታ ወል ያደክበት ስለሆነ የተኩትኩትበት ስለሆነ አትቀይሩ ናይ ኖራል እንደ በፊቱ ባይሆንም ታውቱን ተፋተፋለ አሁን የአሜሪካን ህይወት አለ ከኮሜዲ ህይወት ጋር ብሮ ሄዳል ምክንያቱም ኮሜዲ ነፃ ሆነ ነው አዎ ቢል ሲኖር እዚህ ሀገር በጣም አስቸጋሪ ነው ነፃ አይደለም የበሱ ደግሞ መኖር አትችልም እዚህ ሀገር ሌላ ተጨማሪ ቋሚ ስራ እንዲኖር ያስፈልጋል በጣም ኮሜዲ እየሰራው ልኖር ማለት በጣም አስቸጋሪ ነው አዎ ህይወቱ ትራጀዲ ይሆናል ኑሮ ስራ ኮሜዲ ይሆንና ኑሮ ትራጀዲ አሁንም ቢሆን የፊት ጥርስህን አልደፈንካት አዎ መስሪያ ቤቴ ነው መስሪያ ቤቴ እንዴት ትዘጋዋለህ እንዴ መስሪያ ቤቴ ሱቅህ ነው አዎ ስንደካ ማከፍ አድርገው በማውቀው ኤቨሪዋን አንበሳ የተነወ ወይ እና ተነደው ከነው ጋር ፊት በጣም ቀጭን ነበርኩኝ ራሴ ተክለ ሰውነት አዎ በጣም ለኮሜዲ የሚመች ሰውነት ነው መሰለኝ በጣም እና አንዳንድ ሰው ሲያኛው ኡ የበፊት ቅጥነት ይሻልህ ነበር ምናምን ይላል አንተ ምን ቸገረ ደረቄ በቀር ምናምን ነው ማለት እና ይክሰላለሙን እሱ ምን ቸገረ እሱ ሊሰቀ ነው ደረቄ ልቀር ስለዚህ አይ ማይመችም እንግዲህ ህይወት ነውና አዎ ሰው እድሜውም እየገፋ ሲሄድ ሰውነቱም እኮ እየጨመረ ይሄዳል አዎ ቻከቦ ጻዲ ሰውዬ ነበረች ምናምን እኛ ብዙ አላየናትም ግን ፒስ ሰውዬ ናት ምን እሺ ያስመጣው የሚገልጽሽ የኔ ፍቅር የሚስማማሽ እስከማገኝ ያስመጣው ምን አይነት ፕራንክ ነው እንዴ በጣም ልጁ እንደውም ትግስተኛ ነው ይሁን ገና ከሷ እጅ ለመግሮስ ለማግሮስ ሲሞክር ነበር ማለት እንደዚህ አይነት ፕራንክ ማይለም እንዴ ወንድነታችሁን የሚፈታተ ነው ገንዬ ማናለ እንዳንተ ዘናጭ ገንዬ ማናለ እንዳንተ ዘናጭ ገንዬ ማናለ እንዳንተ ዘናጭ እንዳንተ ዘናጭ እንዳንተ ዘናጭ ገንዬ ማናለ እንዳንተ ዘናጭ እንዳንተ ዘናጭ እንዳንተ ዘናጭ ግማሽ ፍሪዝ አርጎ ግማሽ የሚላጭ ሲካ ሲካ አረናጅ ግፍኛ ልጅ ነው ታማ ቀባው እንደሚያፈርጠኝ ያውቁኝ ሞታሩ ባሩት አጣ አረ ላይቭ እንደዚህ ደስ ይላል እግዚአብሔር ጀለስ በጣም ፈታ ነው የነ ራቺ ጌም ምናምን ነገር አሪፍ ናቸው አንዳንድ ላይቮች ነው የሚያዝጉት ሞጣም እኮ አንዳንድ ፒስ ነው ትንሽ ያሰቃል ያው ቤር ቢሳደብ ምናምን ግን ባግባቡ ነው የሚሳደቡ ባግባቡ ነው በፈን ሆነ ነገር ነው የሚሳደቡ እንጂ እዚህ ሞጣ ትንሽ ይሻላል ቢያንስ የኔ ጉዳይ
የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወደና በድሚያም ሰጥሽ ከምንም ይልዳኔ በምድር ላይ ያለሽ ቡዳይነት የግንጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደቅሁበት ብነሳም ባንቺ ብርታት ነው አረሳም በተሱ ለግድባው ነው እቺ ዘፈን ለግድባችን ሆናለ ማለት እንጂ ሌላ ሌላ ጉዳይ ሊኖር አይችልም ከግድባችን ውጭ። የሆነ ጥያቄ ሊጠይቂ አንተ መልስ ምንድነው ጠይቀኝ። አብዲ ሁለት ብር ነበርበት አንተ አምስት ብር ጨምርስ ተበድሮ ስንት ይሆናል? የመጀመሪያውን ሳይመልስ ለምን አበድሯል? ለከረ በቃ እንደዚህ ሪሶሉ ነው ያለባችሁ መጀመሪያ የመጀመሪያው ብድር ይመለስ እንዴ? ዘር አይነት ጥያቄ ነው። ሁሉም ሴቶች ይወዱኛል የምትሉ ወንዶች ግን ምን ነው ኢቭ ሞዴስ ነን አላችሁ? እሱን ነው ሊወዱኝ ይችሉት ሴቶች እና ምግብ ምግብ በጣም ነው የምትወዱት። ከሰላም ተስፋዬ እና ከሰዓት ደምሴ ማን ያማልልሃል? ሳይ ደምሴንም አላውቅም ሰላም ደምሴም አላውቅም። ይህ ሰው መተወክሎ ድንጋይ አስሬ አባይ ጎጃም ጣና ቢገባ ለእኔ ይቀለኛል። ተመለሰች ቢጫውማ። ይሄ የምትመለከቱ ምስል ነው። ምን አጋጥሞት ነው? እኔ አሸንዳ ሲሰራ ውሃ መውረጃ አይቻለሁ። አሁን ይሄ አስፈላጊነቱ ምንድን ነው? አሁን ይሄ እኔ እኮ ግራ የገባኝ እኮ ነው እንዴ! ኧረ ታሪካዊ ሰው ነው በእናትህ። ከልጅነት ዶክመንተሪ አይታለሁ። እባብ ይመስጣል፣ ዘንዶ ዶክመንተሪ ምናምን፣ ናሽናል ጂኦግራፊ። ምን አይነት ገንቢ ነህ አንተ? የሰው ገንዘብ ላይ እንደዚህ መቀለጃ ቀጥ አድርጋ አታወጣም እንዴ? ይሄ መቀነቱ ምንድን ነው? ጉድ ይውልኝ አለ በቃ የላከው ሰውዬ። ጉድ እና ምን ጉድ ነህ እንዳው፣ ምን ጉድ ነህ እንዳው። ሄደ ወጣ ውሃው እንዴት አስቦት ነው? እግዚአብሔርን በቃ አይደለም ሲጀመር አከበደው። ሆ የሚወርደውን ውሃ አከበደው። እንዴት ነው እንደዚህ መቱ? እንጃ ቢያስረዳን ደስ ነው የሚለን። ይህንን የሰራው ሰውዬ ቢያስረዳ እና በመልሱ ብንደመም እንደዚህ ነው የሚወርደው እንዴ? እዚች ውሃ ውስጥ ምናልባት ውሃ ይዝናቡ እችንም ሴቭ ቢያደርግ ብሎ መሰለኝ እዚች ውስጥ ካስቀመጠ ለሆነች ነገር እዛ ጋር ሰክቶ ወግቱ ወይም እንትን አፈር በላት ግንባታ ሳይንስ እንደዚህ አይነት እኔ ዘንዷዊ የሆነ ተጠም ላይ አሸንዳ አይቻል አቅም ጎርና ውሃ መውረጃ ጎርናዩ አስተካክል በቃ በቃ እኔ አስተካክል አይደለም የሚባለው ያስወቀዘዋል እንዴ? እንዴት ያለ እንደዚህ ኢትዮጵያ ወማ አድራከ ማ ኢትዮጵያ تعلم الحروف الاثيوبيه في 5 ايام ها هو هي ها هي هو هاي لچم اكو مال يالوچ انتي لا لو لي لا لي لا لو ها هو هي ها هي هي هو አይ ቪዲዮዎቹን እሺ ይዝለላቸው ግን ማለቱ ራሱ ያስበለዋል። እኛ አሁን ቀኗል እሱ ይማራል ይመጭ። እኔ እቺስ ቢደረግብኝ ቅጣ አረጋል። አውራትሽ ነው እቺስ ቢደረግብኝ ይቅርታ አረጋሉ። እንዴት አሰብሽ ነው እናቱ? በምንም አይመጣም። ይቅርታ አርገሽለት ኦኬ፣ ግንኙነታችሁ ይቆማል። እሺ ሰላም ለማግኘት እሺ፣ ግን ለመቀጠል ወፍ ምን እንደምትል ስማስ እስኪ You know what? Some women raise the bar really high and some of you are just out there zik lemarig tatrachu yelefachu wow
أربت أمشي من أونت لما نيوم إتشي ليش ريبريزنت متادرقة ويا إتوب أن حزب قفابي لولد بيرسون أرى راسو أنا ما ننم ريبريزنت تارق دي بنزين نكر مش ماما يلا مثلاً يمرق تاني يعني دي أمنا تشورا سو عند اللي بتون أمنا تشوزي أنا ليكت هذا الرجال قاعد شوكت كذا ولا أثامنا مرق تاني يعني كلام منو تشوفه متكامل لو من هجانا جنو ترف ሁለት ምክንያቶች ናቸው እሷ መጥተው አለ እኔም ልው አለ አንድ በሃይማኖት አለች ሁለተኛ ደግሞ ከፍሬንድ ጋር ተኝታ ገኘ ምን ያብል ነው ምንድ የመጀመሪያው ምክንያት ጋድ የመጀመሪያው ምክንያት በጣም አላስፈልጋ ለከ ነው ሃይማኖቱ ሌላ ሌላ ተውት ሌላ ነገር እሱን እንዴ በቃ ያረብ ስማ ይፈልጋ አንድ አይመንት ራሱ ቢሆኑ አረ ደስ ይልም ከጓደኛ ጋር ጭራሽ ስቲዮሪ አን ከማቀው ሰው ጋር ማ ማለት ማ ገባ ምናም አሉ ያ እጅ ከፍንጭ እንዴ ጸጋ እንዴ ጸጋ የት ነው ወይኔ ግዴ ሱቁስ አይ አይደለም ሌላ ቦታ ሌላ ቦታ እንደዚህ ሌላ ቦታ ምን አልክ ከዛ አንተ እኔ ምን አከ አየውና ኢማጅ ይታን ደስ ይላል አከ ኢማጅ አንተ ባይዘው የመጀመሪያው ምክንያት አላስፈልጊ ነው አንድ ሁለት ምክንያት ምናምን ተለናል አይ ሃይማኖቱ ምን አገባ መጀመሪያ በሃይማኖቱ ምናምን እየተስማማን ነበር ከዛ በኋላ ምን እንደነበረ እሱ ሃይማኖት ፊክስ አረጋች እሱ ኦርቶዶክስ ነበረች ኦኬ አንተ ምንድነው ጴንጤ ነኝ እንዴ ይሄ ነው ተጠቀሽ ጥብቅና አስማ አንተ ወይንም ምናምን ተጨብሳል ተሻግሮ ምናምን ጥሪስ ጋር ያስመጣ ማለት ይጨበሰ ጴን ጥብቃርጎ ጴንቴ ነው ማለት ዘፈናላ እንደ አንተ አዎ ሆፕ ኢንተርቴይንመንት ላይ አስማ ይዘው ተሸውጄ ነው የዘፈኑት እንዴት ጆሲ አደንዝ ነው አላቅም ነበር አላቅም ነበር ኦርደሩ ተፈቀደ እንወጣለን እሱ ዘፈን ያወጣበት ታይም ላይ ቆይ እንደርሳለን ከዛ እስከ ስታሉ ሱቁ ነበር እንደነበረን አረ አረ ይሄ ተፈረሰ በኋላ ምናምን አዎ ሱቁ ፈረሰ አይ ስትጣሉ እንጂ እሷን እጅ ከፍንጭ ስትይዛት ሱቁ እየሰራ ነበር ወይስ ቆሞ ነበር ቆሞ ነበር ወይ እሷም መስራት ጀመረች እሷ ከዛ በኋላ ነው ያለቀው እንዴ እሷ ቡቲክ ነው መተዳደር አንተስ እሺ ወንድምህ ነው ያበደረ ጫማን ይዘህ ስትጣለ እሷ ከዛ በኋላ አለቀው ከዛ በኋላ ምንም ማቀው ነገር ወዴት ነው ግን በጣም የሚገርምህ ነገር ልክ ከሷ ጋር ከተፋታው በኋላ ሌላ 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 ብለሲንግ ነው የመጣው ህይወት ይስ አረ እሱ ቺቲንግ ግን ያቺ ቀራረጋ ይቀራው እንዴት ነው ይሶያው ነው እንዴት ነው ይቀራ እሺ ቅሪ ይበላል መመለስ ግን በቃ አራይ ነው ከጓደኛ ጋር ከባሩ ማለት ኡ ያስጠላል ከምር እና እነዚህ ሰዎች ግን ምንም ነገር የላቸውም ነው የምትሉ ለምናችሁ አልንጃ እኔ እነሱን ለመናገር ማለት ነው እንደናንተ ነበር ያሰብኩት ያው ኢንጌጅመንት ላይ ያይታችሁታል እሱ አክቲንግ ነው ፊልም ነው እንዴው ቀረጻ ላይ ዩን የነ ነገር ስኪና አድርግ ብለው ነው ግን ዩን ምንም ነገር የለውም እዛው ኢንጌጅመንት ላይ ያያችሁት ነገር የለም ላይክ the way he kisses her እሷ እንዴት ይሳመችበት መንገድ ግን እሷ ካንገቱ ስር ገብታ አልወጣም ብላ በቃ ደጋግማ ደጋግማ ነው እንግት ነው ይሳመችው እንግዲህ ያስቡት እሱ ደግሞ ግንባሯን ይሳመበት መንገድና
نورمال نو نو متلو من ما طرطري فيلم نو نو متلو ستاندينج فيديو نيو يو نغر اسكي ندي جلزلاتو اساساماچون يوت ሁለቱን ጋር አይፖ اسكي يوت ዳት ማች ደሙ ቀረጻ ቢሆን ራሱ ማለት ነው እሷ የምር ነው አደነጋግጠው ነው አይታችሁታል ከዛ ሁላ ገላመጠችው እንዲከላይ ስታታች እንደዚህ እንደዚህ ነው በቃ ድንጋጤዋ ማለት ነው ቀረጻ ነው ስቲል ቢሆንም ግን የሆነ ነገር ውስጣችሁ እንደዛ ምንም ነገር ባይኖር ኖሮ እንደዛ የሚያስደነግጥም እንደዛ የሚያስኩንም ነገር የለም እስኪ ግን ቪዲዮን በእናታችሁ በደንብ አስተውሉ ደውይ አክት የሚያደርጉበትን መንገድ እንዴ ለዚህ ቀን ድርሳለሁ ተሽሶሽ ተቀደሽ እኔ አላማረኝም ሰሞኑን አንድ ላይ መታየት አብዝተውታል በቃ ይሄ ፎቶ ይቸበቸባል ያው እንግዲህ አንድ ላይ ማስተዋቂያ መስራትም እንደጀመሩ እንግዲህ ያው ኤምኬ አድቨርታይዚንግ ኮንታክት ታክስ ብለው አስቀምጠዋል ኤምኬ አድቨርታይዚንግ ጋር ማስተዋልና ካሌ ቢሆን እንዴ አጫጭርጥሪ ኢንዌስ ለንደሱ መረጃ ሞር መረጃ ካላችሁ ኢንስታግራም ይታቃላችሁ ክፍት ነው መረጃ ቀብሉኝ ይሄ ነገር እስከ መጨረሻው ድረስ ማጣራት አለብኝ አንድ ላይ ቢሆኑም የሚያምሩ ነገሮች ናቸው ያምራሉ ግን ሆናችሁ ይመቻችሁ ያዝልቅላችሁ ካልሆናችሁም ግን ኮንፊውዝ አታድርጉን እነቱን ነገር ምንድነው ኢንዌስ ፖምስ ኢንተርቴይንመንት ነበር አዘጋጅቻ ቀረብኩላችሁ ደግሞ ፖም ነበርኩኝ ስለ አርቲስቶቻችን ምንም አይነት መረጃ አሁንም ካላችሁ ኢንስታግራሜ ክፍት ነው በፎቶ ራሳችሁ ባካል ፖማችን እንግዲህ በቃ የተለያዩ ሀገራችንን አርቲስቶች እንዲ ነው በቃ መታገናኛቸው ዳው መረጃ ይልኩላታል ሰዎች ራስ ይመጃት እግዚአብሔር ጫፈታ ነበር የዛሬ ቪዲዮአችን ሰብስክራይብ ማድረግ እንደረሱ ላይክም እንደዘው ይመጫችሁ